የሰውና የሌሎች እንስሶች ጥርስ ከመንጋጋ አጥንት የሚበቅል ጠንካራ የሰውነት ክፍል ነው። የሰው የመንጋጋ አጥንት የታችኛው lower jaw ሲባል የላይኛው ደግሞ upper jaw ይባላል። ወደ ጥርስ መዋቅር ስንመጣ ደግሞ ጥርስ ወደ 3 ዋና ክፍሎች ይከፈላል። የመጀመሪያው crown ሲባል ከድዳችን በላይ የምናየው የጥርስ ክፍል ይሆናል። ሁለተኛው ክፍል ደግሞ neck የሚባለው በድዳችን ውስጥ የሚገኘው የጥርስ ክፍል ነው። በሶስተኛው ደረጃ ላይ ወይ ሶስተኛው የጥርስ ክፍል ደግሞ root ይባላል። ይሄም ጥርሳችን በየመንጋጋ አጥንታችን ውስጥ ተሰክቶ የሚገኘው ክፍልን ያካትታል። crown በሰውነታችን ውስጥ ከሚገኘው እጅግ በጣም ጠንካራ ከሆነው ከኢናሜል የተሰራ ነው። crown ያው ከድድ በላይ የምናየው የጥርስ ክፍል ሲሆን ዋና ስራው ምግብን አፋችን ውስጥ ያለው ምግብ መፍጨት ይሆናል። ኢናሜል ህይወት የሌለው ነገር ሲሆን ከካልሽየምና ከሌሎች ንጥረ ነገሮች የተሰራ ነው። ዋና ስራው ለመላው ጥርሱ ጥንካሬ መስጠትና ምግብን በተለይ ጠንካራ የሆነ ምግቦችን መፍጨት ነው። ከኢናሜል ስር ደግሞ ህይወት ያለው ዴንቲን የተባለው የጥርስ ክፍል ይገኛል። ዴንቲን እንደ ኢናሜል ጠንካራ አይደለም፣ ነገር ግን ለጥርሱ ሌላ ድጋፍ ተጨማሪ ድጋፍ የሚሰጥ የጥርስ ክፍል ነው። ከዴንቲን ስር ደግሞ ፐልፕ የተባለ ክፍተት አለ። እዚህ ክፍተት ውስጥ ዴንቲንን የሚመግብ እጅግ በጣም ብዙ የደም ስሮች ይገኛሉ። በተጨማሪም በጣም ብዙ የነርቭ ህዋሶችም ይገኛሉ። የጥርሳችን ጤንነት ለመጠበቅ አፋችንን በየለቱ መቦረሽ ይኖርብናል። ያልቦረሽን እንደሆነ አፋችን ውስጥ ያለው ምግብ የባክቴሪያ ክምችትን አስከትሎ እነዚህ አፋችን ውስጥ ያሉት ባክቴሪያዎች ደግሞ የሚያመርቱት አሲድ ኢናሜሉን ይበላዋል። ኢናሜሉ በሚበላበት ጊዜ ጥርስ ተቦረቦረ ይባላል። ኢናሜሉ ግን ህይወት የሌለው ነገር ስለሆነ አብዛኛውን ጊዜ ኢናሜል ሲቦረቦር አይሰማንም፣ ስሜት አይኖረው። ነገር ግን የኢናሜሉን አልፎ ዴንቲናችን ጋር ሲደርስ ይሄ የበሰበሰው ጥርስ ዴንቲናችን ጋር በሚደርስበት ጊዜ ዴንቲናችን ህይወት ያለው ነገር እና የደም ስርና የነርቭ ህዋሳትም ያለው ስለሆነ ያኔ በጣም ህመም ይሰማናል። በዛም ጊዜ ቶሎ ጥርሳችንን መታከምና የተቦረቦረውን ጥርስ ማስሞላት ይኖርብናል። የጥርስ መዋቅር አጠቃላይ እይታ ይሄንን ይመስላል።